ሰበር ታዋቂው አርቲስት ጾታዊ ጥቃት ያደረሰባትን ባለሀብት በቪዲዮ ልታጋልጥ ነው። ሰላም ጤና ይስጥልን ውድ ያዲስ አገልግል ዩቲዩብ ቤተሰቦች። ይህ እንደናት አገልግል የሚቆረሱ እንደናት ፍትፍት የሚቆረሱ ነቶችን በመሰለኝና በይሆናል ያልሻገቱ ጥቅል ትንተናዎችን ወደ ቀኛ ላጋደሉ ወደ ግራ ያላዘመሙ ጥሪ ሐቆችን አንዳንዴ እርቃናቸውን አንዳንዴም እስከ አንድምታቸው የምናቀርብበት የናንተን ድምጽ በእኛ ከንፈር የምናሰማበት አዲስ አገልግል የዩቲዩብ ቻናላችን ነው። በዛሬው ዜና ትንተናችን በተለያዩ ሚዲያዎች ከፍተኛ ሽፋን ያገኘችውን አርቲስት ማስተዋል ወንደሰን ከአንድ ሞጃ ባለሀብት ደረሰብኝ ያለችውን የጾታዊ ትንኮሳ ጥቃትና አወጣቸዋለሁ ስላለቻቸው የባለሀብቱን ማንነትና ነውሮች የሚገልጸውን ቪዲዮዎች ከእርሷ አንደበት የሰማነውን አቅርበናል። አዎ ለናንተ ለአድማጮች ንጹህ ዳኝነት ሙሉ ትዝብት ያመች ዘንድ ሳንጨምር ሳንቀንስ ሳንበርዝ ሳንከልስ ሳናጠብ ሳናሰፋ እንደወረደ ሳናጣፍጥ ሳናቆረፍድ ከንፈር ሳንመጥ ደረት ሳንደቃ ሳንፈርድ ሳናወግዝ እንደነበረች ቁልጭ ቅልብጭ ያለችውን ንግግር ይዘንላችሁ ሐሳብ ተሰጡበት ዘንድ የክብር እንግዶች ሆናችኋል። በተለይ ገና የወጣችሁ ዘመን በተሰኘው ተከታታይ የቴሌቪዥን ድራማ ነው። የተለያዩ ፊልሞችንም ሰርታለች። ስለወንዶች ባህሪ በመታነሳቸው ሐሳቦቿም ትታወቃለች። በማስተዋቂያ ስራዎች ላይ አልፎ አልፎም ብቅ ትላለች። ማስተዋል ወንደሰን አሁን ደግሞ አንድ የናጠጠ ቢሊየነር ስራ ላሰራሽ ብሎ ከጠራኝ በኋላ የመድፈር ሙከራ አድርጎብኛል እንደሚገለኝ ነግሮኛልና ዛሬ ወይ ነገ እሞት አላውቅም ስትል ትናገራለች። ምንም እንኳን ይህን ሐሳብ ሚዲያዎች ቢቀባበሉትም እንደዚህ አይነት ክስተት ላይ እንዲህ ይሆናል እንዲያም ሊሆን ይችላል ይላሉ ከመናገር ይልቅ ሐሳቡን ጥሬ ሐሳቡን መናገርና ፍርድ ለአድማጭ መተው ውብ ሆኖ ስለታየን ያልተከረከመ ያልተቀነጨበ ያልተቀነበበ ያልተኳለ ያልተቀነደበ እውነትን ይዘንላችሁ ቀርበናልና ሐሳብ ስጡበት። ማስተዋል ወንደሰን በእንባ በረጠቡ አይኖቿ ታጅባ ስትል ንግግሯን ትጀምራለች። ሁላችሁም የምትሰሙኝ በስልካችሁ ሪከርድ ብታደርጉልኝ ደስ ይለኛል። ምክንያቱም ይሄን ነገር ለመናገሬ እንደ መረጃ እንዲሆን ስለምፈልግ ነው። የደረሰብኝ ነገር የጾታዊ ጥቃት ሙከራ ነው። ያደረሰብኝን ሰው ስም አልነግራችሁም፣ ምክንያቱም ለህይወቴ በጣም እሰጋለሁ። ነገር ግን የመደፈር ሙከራ ያደረገብኝ ሰው በጠዋቱ ስራ ሊያሰራኝ እንደሚፈልግ ገኝ ነግሮኝ ነበር ያገኘሁት። ብዙ ልናገራቸው የሚገቡ ዝርዝር ነገሮች ቢኖሩም ለህይወቴ ስለመሰጋ መተውን መርጫለሁ። ሰውየው የኔን ሞራልም ሆነ ሐሳብ ባልተቀበለ መልኩ ችግሮችን ከመፍጠሩ ባሻገር ይባስ ብሎ እኔ ወንጀል እንደፈጸምኩበት እንደሆነ አድርጎ እያቀረበብኝ በመሆኑ ይሄን ጉዳይ አደባባይ ለማውጣት ተገድጃለሁ። ሰውየው በጣም ሀብታም ነው። ሚሊየነርም ቢሊየነርም ልትሉት ትችላላችሁ። የገንዘብ መጠኑን ባላውቅም በጣም ሀብታም ነው። አሁን የምገኘው ዱባይ ቢሆንም ኢትዮጵያ ውስጥ ከገባው በኋላ ምን እንደሚደርስብኝ አላውቅም። ቢያንስ ግን ይሄን ቪዲዮ መልቀቄ እንዲታወቀልኝ ነው። ኢትዮጵያ ላይ እንደምታውቁት ገንዘብ ሲኖር ምንም ማድረግ ይቻላል። በመሆኑም ምናልባት ብጠፋ ወይም ብያዝ ምንም አይነት ዋስትና ስለማይኖረኝ ቢያንስ ለሰው መናገሬ እንደ መረጃ ያገለግለኛል ብዬ ስላመንኩኝ ጉዳዩን ይፋ አውጥቻለሁ። እውነቱን ለመናገር ቀድሜ እንደተናገርኩት ከሰውየው ጋር የተዋወቅኩት በስራ ጉዳይ ነው። ከዚህ ሰውዬ ጋር ያስተዋወቀኝም ሰው የህግ ባለሙያ በመሆኑ ይህ ሰው በፍጹም እንዲህ አይነት ነገር ይሞክራል ብዬ አልጠበቅኩም ነበር። ነገሩ እስከተከሰተበት ሰዓት ድረስ አምኜው ነበር። እርሱ ያንን ነገር ለማድረግ በሞከረበት ሰዓት ግን በጣም ነበር የደነገጥኩት። ሴት መሆኔን አትርሱ፣ ይሄ ግልጽ ነው። የነበርኩት የሱ ቢሮ ውስጥ የሱ ሆቴል ማለት የስራ ቦታው ፎቅ ውስጥ ነው የነበርኩት። በመሆኑም በምንም አይነት ሁኔታ ራሴን መከላከል አልችልም ነበር። ራሴን ለመጠበቅ ስል ይሄንን በይ ሲለኝ እንደሚያዘኝል ነበር። ያኛውንም በይ ሲለኝ እል ነበር፣ ማለት ተናገሪ ሲለኝ ስናገር ነበር። እንግዲህ ይሄን እንደ ጥፋተኝነት ከቆጠራችሁት አላውቅም። ነገር ግን ነገሩ የከፋ ደረጃ ላይ እንዳይደርስና ጾታዊ ጥቃት እንዳይፈጸምብኝ ስለፈራው ያለኝን ነገር ሁሉ ስናገር ነበር።
ነበር። ከዛ ሁሉ በኋላ ግን እሱም ጾታዊ ጥቃቱን አልፈጸመብኝም። ለከሰውም አልፈልግም። ይሄንን የምናገርበት ብቻኛ ምክንያትም አንደኛ ከሰውየው ጋር ሰላም መሆን ነበር የፈለኩት። ነገር ግን ሰውየው የኔን ሞራል ለመጠበቅ ፈቃደኛ አይደለም። እንዲያውም እኔ ወንጀል እሱ ላይ እንደፈጸምኩበት ለማሳየትና በማስፈራራት ዛቻ ገንዘብ ልቀበለው እንደምፈልግ ለመናገር ነው የሞከረው። እና የመጨረሻው ቃላቶቹና ዛቻዎቹ አንቺ ብቻ ኢትዮጵያ ውስጥ ግቢ፣ ኤርፖርት ብቻ ግቢ ነበር ሲለኝ ነበረው። ስለዚህ እሱ ጾታዊ ጥቃት ሊያደርግብኝ በሞከረው እኔን እንደ ወንጀለኛ አድርጎ ሊያቀርብ ነበር ሲሞክር የነበረው። እና ይሄን እንድትረዱልኝ። ሁለተኛ ኢትዮጵያ ገብቼ ምንም ቢደርስብኝ ቀድሜ ተናግሬ መሆኔን እንድታውቁልኝና ይሄ ቪዲዮም እንደ ማስረጃ እንዲያገለግል ነው። ሶስተኛ እንደዚህ አይነት ተመሳሳይ ጥቃት ለሚደርስባቸው ብዙ ሴቶች ድምጽ መሆን ስለምፈልግ ነው። ይሄ ነገር በብዙ ሴቶች በጣም ይከሰታል እና እውነት ለመናገር ሴቶች አትፍሩ ማለት እፈልጋለሁ። ግልጽ ነው እኮ ገንዘብ ያለው ሰው እዚህ ዓለም ላይ ብዙ ነገር የማድረግ ኃይል ሊኖረው ይችላል። ይሄንን አውቃለሁ። ገንዘብ እንደሚታወቀው ሰይጣን ነው። ከቻላችሁ ይሄን ነገር ሁላችሁም የምትሰሙኝ ስልካችሁ ላይ ሪከርድ አድርጉልኝ። ወደ ኢትዮጵያ ስመጣ ምንም ነገር ሊደርስብኝ ይችላል፣ አላውቅም። ኤርፖርት እንደደረስኩ ምን እንደሚከሰት አላውቅም። አሁን ላይ በህይወቴ ምንም ነገር ሊደርስ ይችላል። ስለሱ ማውቀው ነገር የለም። ቢያንስ ለእናንተ ተናግሬ እማኝ እንደምትሆኑኝ ቢያንስ ለእናንተ ተናግሬ እማኝ እንድትሆኑኝ በማሰብ ነው የለቀኩት። እውነቱን ለመናገር ሰውየው መጥፎ ሰው ነው አልልም። ምናልባት አንዳንድ ሰዎች ስሜታቸውን መቆጣጠር ያቅታቸውና በሰዓቱ የሚያደርጉትን ነገር አያውቁምና እንደዛ ሊሆን ይችላል። በእርግጥ ሰውየው በሰዓቱ ስለ ቤተሰቡ በጣም ብዙ ነገሮችን ሲያጫውተኝና ሲነግረኝ ነበር። ቤተሰቦቹ በጣም ብዙ እንደሚበድሉት፣ በጣም ብዙ አእምሮውን የሚጎዱ ነገር እንዳደረጉበት፣ ብቸኝነት እንደሚሰማው፣ ብዙ ገንዘብ ሚሊየንና ቢሊየን ይኑረው እንጂ ውስጡ ባዶ እንደሆነ ብዙ ነገሮችን ሲያወራልኝ ነበር። አልዋሻችሁም፣ ታሪኩን ሲነግረኝ አሳዝኖኛል። ሙሉ ለሙሉ እሱ ሰይጣን ነው ጭራቅ ነው ብዬ መውቀስ አልፈልግም። ያው እንዳልኳችሁ እሱን ያገኘሁት በስራ ነው። ስራውም በጣም ትልቅ ስራ ነበር። ሰውየውም ጥሩና የተከበረ የሚባል አይነት ሰው ነው። ስለሆነም ስራውን ለመስራት ብዬ ነበር ያገኘሁት። ቀን ላይ በተደጋጋሚ ብደውልለትም ስልኬን አላነሳ ስላለኝ ያገኘሁትም ማታ ላይ ነበር። በዛ ሰዓት ላለማግኘት ባቅማማም ሀብታም ለመሆን መተኛትና ይሄ ሰዓት ብለሽ ጊዜ መምረጥ የለብሽምና የመሳሰሉ ሀሳቦችን ሲሰጠኝ ነበር። ሰው ሀብታም ለመሆን 6 ሰዓት ወይ 12 ሰዓት ተኝቶ አይደለም የሚሳካለት፣ ባገኘው ሰዓት መስራት ነው ያለበት እያለ ሀሳብ ሲሰጠኝ ነበር። ሳገኘውም አሁኑኑ ቢሮ መሄድ አለብን ብሎ ወሰደኝ። ከዛም የነገርኳችሁ ተፈጠረ። አርቲስቷ ይሄን ሁሉ ካለች በኋላ አንዳች ጉድ የሚያወጣ ቪዲዮ እጇ ላይ እንዳለ እሱን ልትለቅ እንደምትችልም ጫን ያለ ንግግር አደረገች። ስሙን መናገር አልፈልግም፣ ነገር ግን ከዚህ በኋላ እሱ ከኔ ጋር ሰላም መሆን የማይፈልግ ከሆነና ከኔ ጋር ጸብ ውስጥ መግባት የሚፈልግ ከሆነ ያለኝን መረጃ እንዳለ እለቀዋለሁ። የተፈጠረውን ነገር እንዳለ ነግራችኋለሁ። ሁሉንም በቪዲዮ አድርጌ እለቀዋለሁ። አሁን እሱ እያደረገ ያለው ነገር ኬዙ በፖሊስ እንደተያዘና እኔ እሱን በዚህ አስፈራርቼ ገንዘብ ልቀበለው እንደምፈልግ አድርጎ እያቀረበኝ ነው። እስካሁን ራሱ ዝም ያልኩት ቢያንስ እሱ መጥፎ ሰው አይደለም፣ በሰዓቱ በተሰማው ግልፍተኝነትና ሰይጣን ባሳሳተው ነገር ተገፋፍቶ ነው ብዬ ነበር ያለፍኩት። ነገር ግን እሱ የኔን ሕሊና የኔን አእምሮ ከመጠበቅ ይልቅ ጭራሽ እኔን እንደ ወንጀለኛና እንደ መጥፎ ሰው አድርጎ ሊከሰኝ እንደሚፈልግና ኤርፖርት ስደርስ እንደማይለቀኝና በፖሊስ እንደሚያስይዘኝ አድርጎ ነው እየተናገረ ያለው። ከዚህ በኋላ ምን እንደሚደርስብኝ ማውቀው ነገር የለም። ቢያንስ እናንተ ከሰማችሁኝ፣ ከተረዳችሁኝ እናንተ እንዳላችሁኝ እቆጥረዋለሁ። እንደ እውነቱ ምን ሊከሰትብኝ እንደሚችል እያወቅኩ አይደለም። ምናልባት ከጠፋው ወይ ከተያዝኩኝ ማን እንደሆነ የነገርኳቸው ሰዎች አሉ። እሱ ያስተዋወቀኝ ጠበቃ ጉዳዩን ያውቃል፣ ግን እሱን መናገር ላይፈልግ ይችላል፣ ምክንያቱም የእሱ ጠበቃ ነው። ነገር ግን ስለ እሱ ማንነት በደንብ የነገርኳቸው ሰዎች ስላሉ እኔ ላይ አንድ ነገር ከደረሰ ሙሉ መረጃውን ያወጡታል። ነገር ግን እኔ ምንም ያደረግኩት መጥፎ ነገር የለም።
ቃልህን ጠብቅ ያልከኝ ነገር ነበር እሱን ጠብቅ ነበር ያልኩት እሱን ስላልኩት ብቻ እኔን በማስፈራራት ገንዘብ ልቀበለው እንደሆነ አድርጎ ነው የከሰሰኝ እኔ ቤተሰቦቹ ስለበደሉትና ብዙ ልክ ያልሆኑ ነገሮች በህይወቱ ስለተከሰቱበት ብዬ ራሴን ለማሳመንና ያደረገውን ሰይጣናዊ ነገር ለመርሳት ሞክሬ ነበር ግን ተስፋ አድርጋለሁ የተወሰነ ሰው ይሄንን ነገር ሪከርድ ካደረገ ኢትዮጵያ ከገባ በኋላ ብጠፋ ወይ የሆነ ነገር ቢደርስብኝ እንደ አማኝ ተሆኑኛላችሁ ምን እንደሚያደርገኝ አላውቅም የኔ አይነት ነገር የሚደርስባቸው ብዙ ያልተደመጡ ሰዎች አሉ ለነሱም ድምጽ መሆንን ፈልጋለሁ ላስተዋወቀኝ ጠበቃ ሁኔታውን ስነግረው እሱ እኮ ሁሉን ማድረግ ይችላል ህይወትሽ ላይ አደጋ ሊያደርስ ይችላል ምናምን ብሎ እኔ ተጎዳውትን ሳይሆን ከጎጂው ሰውዬ ጎን መቆም ነበር የፈለገው ወደ ኢትዮጵያ የመምጣት ሐሳቤ አርብ ቢሆንም ትንሽ ማራዘም እንዳለብኝ እየተሰማኝ ነው እንዳልኳችሁ ነው ይሄ ሰውዬ ከኔ ጋር ሰላም መሆን ካልፈለገና እሱ ጻቡን ከሆነ የሚፈልገው ሙሉ ታሪኩን እነግራችኋለሁ ከሱ ቢሮ የተቀረጽኩት ቪዲዮ አለ እሱንም አንድ ላይ እለቀዋለሁ ማስተዋል ከዩቲዩብ ቻናሉ ጋር በነበራት ቃለ መጠይቃዊ ቆይታ ደግሞ ምንድነው የተፈጠረው ተብላ ለተጠየቀችው ጥያቄ እኔ በኢንስታግራም ያልኩት ካልገባ የተወሰነውን ልድገምልህ ነገሩ የተፈጠረው አዲስ አበባ ነው ከዱባይ ጋር የሚያገናኘው ነገር የለም ባንድ በማውቀው ጠበቃ በኩል ነበር አንዲት ጓደኛዬ ያስተዋወቀችኝ በዚህ ጠበቃ በኩል ይሄን ሰው ተዋወቅኩ ቀን ላይ ተደዋወልን አልተመቸውም ነበር እና ሰፈር ሼት ነው ሲለኝ ወደ ሲኤምሲ እንደሆነ ነገርኩት እሱም እመጣለሁ አለኝ ችግር የለውም ሰው ስራ በዚህ ሰዓት ብሎ ማማረጥ የለበትም ብሎ በማታ እንዲያገኘኝ አግባባኝ እኔም እሺ በር ላይ አውርተን ትሄዳለህ ብዬው መጣ ከዛ በቃ እዚህ ከተገናኘን አይቀር ቢሮዬን ላሳይሽ ምታስተዋውቂውም እሱን ስለሆነ አለኝ ማለት ሶሻል ሚዲያ ፕሮሞሽን ነበር የሚፈልገው እሺ አልኩት ሄደን አሳየኝ ሁሉን ነገር እስከመጨረሻው ያወራልኝ የነበረውም እንዴት ውጤታማ ሊሆን እንደቻለና ሰው እንዴት መቀየር እንደሚችል ነበር ከደሃ ማህበረሰብ ወጥቶ እዚህ እንደደረሰ ሲያጫውተኝ ለኔ መልካም እንደሚያስብ እንጂ መጨረሻ ላይ እንደዚህ አይነት ነገር ያደርጋል ብዬ አላሰብኩም የቸኮለ የሚመስለው ቃለ መጠይቅ አቅራቢ ከዛ በኋላ ምን ተፈጠረ ብሎ ጥያቄውን አስከተለ ከዛ ቀጠለች ማስተዋል ከዛ በመጨረሻ መብራቱን አጠፋውና በቃ ስሜቱ እንደመጣ ምናምን አይነት ካሜራው እንዳያየን ምናምን አለ በሰዓቱ ብቻዬን ነኝ ያለሁት ማንም ሰው የለም ማታ ነው ዘበኛ ብቻ ቢኖርም እኛ የመጨረሻው ፎቅ ላይ ነን ዘበኞቹ ደግሞ እታች ነበሩ በቃ ምንም ማድረግ እንደማልችል ገባኝ እሱ ደግሞ ስሜታው የሆነ መጣ አይሆንም ስለው መናደድ ምናምን ጀመረ ከዚህ ነገር ውስጥ መውጣት እንደማልችል ገባኝ እኔ መጥፎ ሰው አይደለሁም ይላል ነገር ግን በሰዓቱ ያለውን ነገር መቆጣጠር ስላልቻለ ከስሜቱ እስኪወጣ እንድታገሰው አይነት ነገር ነበር ያለኝ ግን ጾታዊ ጥቃቱን አላደረሰብኝም በቃ አለቀ ይሄ ነው ትላለች ባለፈው አንቺ ስትናገሪ ግን ነገሩ የተከሰተው ዱባይ ውስጥ እንደሆነ ነበር ብሎ ቃለ መጠይቅ አቅራቢው ላነሳላት ጥያቄ አይ መስሏቸው ነው እኔ ያለሁት ዱባይ ነው ያልኩት እንዳልኩ የተገናኘ ነው በስራና ለስራ ነው መጨረሻ ላይ ነው አላማውን እንደሳተ ይገባኝ ብዙ ጥያቄዎች ተነስተዋል ብዙ ግራ መጋባቶች ተነስተዋል ማስተዋል በዛ ምሽት ቢሮ ውስጥ ምን አሳፋሪ ነገር ልትቀርጽ ትችላለች ካንድ ነገር ውጭ ቤተሰብም ልጆችም ስላሉት ለሱ ጥሩ አይደለም ስትል ነበር መቼስ ሰውየው እሷን የጠራት ቢሮ ውስጥ ከሆነ እሱን የሚያሳፍረውን ቪዲዮ ከፍቶ አይጋብዛትም ምንድነው እዛ የስራ ቦታ የተባለ ፎቅ ውስጥ ልትቀርጽ የምትችለው የቃል እንቅፋት መጥፎ ነው ሰው በቃሉ ሲወድቅ አቧራ አራግፎ በቀ ላሉ አያነሱት ነገር ሆቴል ካለች በኋላ ቢሮ ውስጥ ማለቷ እንደ ተንሸራተተ እንደወደቀ በቅቤ እንደማይታሽ የምላስ ወለምታ ታይቶባታል ነገሩ የተከሰተው በዱባይ መቼት ይመስል ነበር በኋላ አዲስ አበባ ነው ማለቷና ሌሎች ህዝቡን ግራ ያጋቡ ግራዎች ናቸው እለቀዋለሁ ያለችው ቪዲዮ ሰውየውን ከዛ በፊት የማታውቀው ከሆነና የመጀመሪያ ግንኙነታቸው ከሆነ በአንድ ቀን ለዛውም በምሽት ብቻ ተዋውቀው ከተጠናቀቀ ክስተት ምን ነገር ላይ ምን ተአምር የሚያሰኝ ቪዲዮ ሊወለድ ይችላል የምትለቀው ቪዲዮ እስኪመለሰው እኛ እዚህ ላይ እንመለስ።